አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድነይ ተከበራችሁ የሙቤ ሚዲያ ቤተሰቦች፣ እንግዲህ ዛሬ አንድ ሰው ለማስተሰት እንፈልጋለን። ቀኑ ጁማ ነውና አንድ የተቸገረ ሰው ፈልገን፣ ያው እዚህ ጋር እንደምትመለከቱት ከውጭ ቁጭ ብለን እኔና ካሜራማናችን ሚራጅ የሆነ የተቸገረ ሰው በጣም የተቸገረ ሰው እየፈለግን ነው። እንሻላ ከዛ ከእሱ ጋር አብረን ወይም ምሳ ቁርስ በልተን ልብስም ይዘናል እና ቦርሳችን ውስጥ ልብስ አለ። ያ ልብስ ሰጥተነው ገላውን ታጥቦ ከኢንሻላ ዛሬ ጥሩ ቀን ጁማ ሰግዶ ጥሩ ቀን ከኛ ጋር እንዲያሳልፍ እንፈልጋለን። ይህን ሰው እየፈለግነው ነው። ቪዲዮ ላይክ ማድረግ አትርሱ። ከኋላ የምታዩት ሰው ያው ያሳዝናል። እንደዚህ ፎጣ ምናምን እየሸጠ ሶፍት እየሸጠ እስኪ ዛሬ እሱን ለማስደሰት እንሞክራለን። ባላ ፍቃድ አናግረዋለሁ። ከኛ ጋር ስምህ ማን አልከኝ? ዘይኔ። ዘይኔ። ዘይኑ። እና በቀን ስንት ፎጣ ትሸጣለህ? ተወሰነ በቃ አንድ አስር አንድ አስር እንሸጣለን። በአሁኑ ሰዓት ደግሞ አየር ብዙ የለ። ማሻአላ። ልጆች አለ? ስንት ልጆች አለ? ሁለት ልጆች አለ። ሁለት ልጆች? ሴት ወንድ? ሁለቱ ወንዶች ናቸው። ተዋል። ማሻአላ። ዘይኔ ለእኔ ስንት ትሸጥልኛል? አንድ ፎጣ ስንት ትሸጥልኛል? በሀገሩ ዋጋ ነው የሚሸጠው። ስንት ነው አሁን ይህ ሁሉ ስንት ይወጣል? ይሄማ አንድ በግምት አንድ 700 ብር። 700 ብር? ከዛ በላይ አንድ 8 ያወጣል። አንድ 800? አዎ 800 ብር። አንድ ስማማ ሁሉ ጥሩ ዋጋ፣ ጥሩ ዋጋ ስጠኝና እንግዲህ ልግዛ አይደል? ይህ ዋጋ እንደምታውቀው በቃ እንደዛ። ዛሬ ወይም ትጨርሰዋለህ? ሸጠኝ ሁሉ? ኧረ አልጨርስም። አልጨርስም በተስፋ ነው እንጂ ዜ ወጣ። ኧረ አልጨርሰው። እሺ ይህን አንተ ተውና ዛሬ ከሸጥኮ ስንት ያመጣላል? 750 750። ለማንኛውም ቁጥር እንትን አደርጋለሁ። ችግር የለም፣ ችግር የለም፣ ችግር የለም። እሱ እንነጋገር፣ እሱ ቼክ እናደርጋለን። አሁን ግን መጀመሪያ ሰንበላይ ሊሆን ይችላል። ዛሬ ጁማ ሰግዳለ? አዎ። የት ነው የምሰግደው? እዚህ። እዚህ ነው ጁማ ሰግደ ነው የምትሰራው? ጁማ ሰግደ ትሸጣለ? እኔ ዛሬ አንተ ምንም ልሰራ አልፈልግም። ዛሬ ይጠርጣ ይበላ ይዘህ ሚስቶች ጋር ሚስት ጋር ልጅ ጋር ትሄዳለህ። ዛሬ እረፍት ቀን ነው። አሁን እንሄዳለን፣ ቁርስ እንበላለን። እኔ ሌላ የሚለበስ ልብስ እሰጥሃለሁ። ዛሬ ከኔ ጋር ቁርስ ምሳ በልተን ልብስን ቀይረ ጁማ ሰግደን ከዛ ሚስት ጋር ሄደ ከሰው ጋር ቡና ትጠጣለህ። የዛሬ ወጪህን እኔ እሸፍንሃለሁ። እሺ እንሂድ። ና እንሂድ፣ ና እንሂድ፣ ቁርስ እንብላ። እነዚህ ትንሽ ፎጣ ሲሸጥ አግኝቸው ፍቃደኛ ሆነው ጠይቄው፣ ፍቃደኛ ከሆንክ ዛሬ ውሎውን ከእኛ ጋር ትውላለህ። ይሄ የምትሸጠውን እቃ እኛ እንዳለ ሙሉን እቃውን እንገዛሃለን ኢንሻላህ ባለ ፍቃድ። ከዛ ደግሞ ቤት ሂደህ ልብስም አለ ልብስ ሰጥተህ ነው ልብሱን ለብሶ ገላውን ታጥቦ ጁማ ከእኛ ጋር ሂዶ ጁማ ደግሞ ከሰገድን በኋላ ለሁለት ልጆች እስኪ ማንነቱን ራሱን ያስታውቀናል ኢንሻአላህ። ስምህ ማን ነው? ዘይኑ ጀማል። ዘይኑ ጀማል። ባለትዳር ነህ? አዎ። ስንት ልጆች አለ? ሁለት ልጆች አለ። ስንት ዓመታቸው ነው? አንዱ 12 ዓመት ይሆናል፣ አንዱ ደግሞ ገና 3 ዓመት ነው። 3 ዓመት። ማሻአላ። እና አንተ አሁን ልጆችን እነዚህ ፎጣዎችን እየሸጥክ ነው የምታስተዳድረው? በዚህ ነው የምታስተዳድረው። በዚህች ነው ቤት ኪራይ የምከፍለው። ምን ከፍዬ የምኖረው? ቤት ክራይም በዚህ ነው የምትከፍለው? በዚህ ነው የሚከፍለው። በዚህ ነው ዳቦ ገዝቼ በቃ አስተዳድርበት። ዛሬ ያገኘሁን ማታ ዳቦ ይዘህ ገብተህ ልጆችን ተበላለህ። ማሻአላ አብሽር። እንግዲህ ዛሬ ቅድም መጀመሪያ መንገድ ላይ ስታወቅ እንደነገርኩ ዛሬ ኢንሻአላህ አንተ የምትሸጠውን እቃ ዛሬ ከኛ ከአንተ ገዝተንህ
ዛሪ ከኛ ጋር ቤት ሄደ ይሄ ነበር አሁን ልብሰን ተቀይራለ ልብሰን ገላን ታጥበ ከዛ ደሙ ምሳን በላለ ነው እጭ ምሳ ጋብዛለሁ ኢንሻአላህ ምሳ በልተን ከዛ በኋላ ጁማን ሰግዳለን ጁማ ከሰገድን በኋላ ደሙ ትንሽ ሆነች ስጋ ነገር ይዘ ባለቤት ጋር ገብተ ዛሪ ቡና አፍልተ ከልጆች ጋር ኢንሻአላህ ቆንጆ ቀንድ እንድታሳልፍን ፈልጋለን ደስኛ ፍቃደኛ ነኝ ፍቃደኛ ነኝ አዎ ፍቃደኛ ነኝ ለኔ ብቻ አንተ ደስ እንዲልህ ላንተ ማስተዋሻ እንዲሆን እነዚህ ሶስት ፎጣ አንድ ለባለቤቴ አንድ ለኔ አንድ ለልጆቼ ሶስት ሶስት አለ ኢንሻአላህ ለማስተዋሻ ኢንሻአላህ የቀረውን ደሞ ካንተ ገዛሃለሁ ግን ይዘው ቤት ይላል ኢንሻአላህ ዛሬ ግን ሰላም መስራት የለም ኢንሻአላህ ዛሬ ቀጥታ ጁማ ከሰገድን በኋላ ወደ ቤት ነው የምትሄደው ኢንሻአላህ እኔ ማላማ ከልጆቼ ከባለቤቴ ጋር ማለት ነው በቃ አሁን ይሄን ፎጣ ባላፊ ካለ ኢንሻአላህ ይሄን ፎጣ እንዳለ እኔ ዛሬ ይሄው ጁማ ማዛናል ወደ ጁማ እንሄዳለን ዛሬ ቢያንስ ስንት ትሸጣለህ በትንሹ ይሄው በቃ 5 10 ሁለቱም 3ቱም በቃ በተገኘ ኦኬ በቃ እንግዲህ 200 200 300 ሰራለሁ 300 አዎ በቃ እንደዛ ከሆነ እኔ ኢንሻአላህ ይሄኛውን ይዘው ትሄዳለህ ዛሬ 300 ነው የምትሰራው አዎ እኔ ዛሬ 500 ሰጣለሁ እሺ ኢንሻአላህ 500 ይዘህ ስጋን ይገዛልሃለሁ ከዛ ወደ ቤት ትሄዳለህ እሺ እሺ እንስማማ በዚህ እንስማማለን ቤት ትሄዳለህ እሺ ሶፍት ለኔ አንሰጠኛለህ ለማስተዋሻ እሺ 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 1 2 ይሄ 400 ነው እሺ ይሄ ደግሞ ቤት ስቴር ከፈለክ ለልጆች 500 አይደለም 600 ስጣለህ በማር ደግሞ አንተ ደስ ያለን ይዘህ ትገባለህ እሺ ዛሬ ይሄ ይውልህ ነው ስማማ እንስማማለን ኢንሻአላህ ገብተህ ቶሎ ብለህ ጉዱ አርግተ ገላ ታጥበ ይሄን ትለብሳለህ ይሄን ትለብሳለህ ከዛ ወደ መስጂድ እንሄዳለን መስጂድ ከሄድን በኋላ ጁማአችን ሰግደን ምሳን በላለን ምሳበልተን ስጋውን ገዝተህ ወዴት ትሄዳለህ? ወደ ቤቴ ኢንሻአላህ እንግዲህ አንተ ለኔ ጀግና ነህ ጀግና ለምን እንደሆነ ታውቃለህ? እነዚህ ፎጣዎችን እየሸጥክ ቤት ክራይ ትከፍላለህ ለልጆች ዳቦ ትገዛለህ ቤትን ታስተዳድራለህ በዛ ላይ የቤት ክራይ አለብህ በዛ ላይ ማታ አስተገባ ልጆች ካንተ ይጠብቃሉ በጣም ጎበዝ ነህ እንዳንተ አይነቱን እኛ ማበረታታት አለብን አላህ እኛም ትንሽ ከሰጠን እንደንተ አይነቱን ደሞ ሰጠን እንዲደሰት እንፈልጋለን ኢንሻአላህ እኔም እናቴ ወደ አኽራ ሄዳለች ኢንሻአላህ አላህ ይሄን ብር የሰጠው በሷ ስም ነው ኢንሻአላህ ለነተል ፍርዶ ሰላህ አርግላት አሚን ለምን የሰው ልጅ ስሞት ሁሉ ነገር ዱንያ ላይ ጥሎ ይመታል ጥሎ እንደዳለን አንተም ልጆችን ሳላህ ከሆኑልህ ነገ እንደዚህ ይሁን ወደ አኽራ ስትሄድ ላንተ ኸይር ነገር ይሰሩልሃል እና ይሄን ነገር መስራው ለእናቴ ቀብሯ ላይ አጅሩ እንዲደርሳት ኢንሻአላህ አላህ ወንጀሉ ሀናላህ ይቀበላት ዱአርግላት አላህ ጀነተል ፍርዶስ ላይ አላህ ያሰኛለት አሚን አላህ አንተ ያሰብክበት አላማ ደሞ አላህ ያሳካልኝ አሚን ልጆችን አላህ ለአንተ የምትመራ ልጆች አሚን አላህ ያርግለት አሚን አላህ ደሞ ዱንያውን አላህ ያሳምርክ አክራግን አላህ ያሳምርክ ስራን አላህ ያሳምርክ የምሰራ ስራ አላህ መቅቡል ያርግ አላህ ቂያማሁን ነገ ስራ ጥል ሙስተቂም አላህ አላህ ነጃ ያውጣልኝ አሚን ነብይ አላሁ ሙሰለም አላ ሰይድና መሐመድ ወላ አላ ሰይድና መሐመድ እንግዲህ አልহামዱሊላህ ሱም ልብሱ ልብሷል እኔም ልብሴ ልብሻለሁ አሁን ወደ ጁማችን እንሄዳለን ጁማ ሳንሄድ ግን ፍቃደኛ ከሆንክ ሽቶ ልቀባ ይሄ ሽቶ በጣም ወደው ሽቶ ነው ወይ ለይድ ወይ ለአርፋ ነው መቀባው ዛሬ ግን ላንተ ቀባሃለሁ ኢንሻአላህ እንግዲህ ሚስተር ዛሬ ሽቶ እንደዚህ ሸተስ ትገባ ደስ እንደላት ኢንሻአላህ እንግዲህ አሁን አልহামዱሊላህ ጁማችን እንሄዳለን ግን ቀደም ያው የቤት ክራይ ማለብኝ ብለኝ ነበር ቀደም የሰጠው ገንዘብ እንግዲህ እሱ ሰደቃ ለናቴ ነው እኔ ደግሞ ለኔ ለቤተሰቦቼ ለልጆቼ ኸይር ነገር መስራት ስለምፈልግ የቤት ክራይ ስንት ነው የምትከፍለው 1000 ብር ነው 1000 ብር አዎ ያው ባለቤትም ስራ የላትም ስራ የላትም ወላሂ ይሄው ቤት ውስጥ ላለ
ይሄኛው ነው ቤት ክራይ ዚወር እና ይከፍልላለሁ ኢንሻአላ። እሺ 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 ሀቢ አንድ ሺህ ብር ነው ያልከኝ? አዎ ቁጠር ነው። እሺ አይደል? አዎ ካፕሽን ይሄን ቤት ክራይ ክፈል ኢንሻአላ ነገ ከቤተሰቦች ጋር እሺ ነገ ምሳ እንዳት እሺ እሺ ኢንሻአላ ከቤተሰቦች ጋር ምሳ በልተ ቆንጥሩ ቀን አሳልፍ ከልጆች ጋር ጥሩ ቀን አሳልፍ ኢንሻአላ ከዛ በኋላ በሚቀጥለው ቀን ሄደ የውቃም አለ ኢንሻአላ ቃን ይዘ ሄደ ራስ ቃ ነው ይሄንም ኢንሻአላ እኔ ሶስት አንድ ሶፍት እና እቺ ለኔ ወስጃለሁ ይሄን ደሞ ኢንሻአላ አላህ ኢንሻአላ ይሄን ደሞ ሽጣ ሌላ ነገር ምትሰራ አላህ ያፍቃ ኢንሻአላህ። እሺ ታዲያ እሺ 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 ላላቢ ወደሃለሁ እኔ ወደሃለሁ በዱአ ተርሳል እኔ ወደሃለሁ አላህ ይጠብቅህ ከክፉ ነገር አሜን አሜን ያሰብከው ሁሉ ያሳካልህ አሜን ኢንሻአላህ አላህ ደግሞ አንተ ነገ ትልቅ ቦታ ትደርሳለህ አሜን እኛ ዋናው የኔ ዓላማ እንዳንተ አይነት እንደዚህ ትንሽ ቀይ ይሸጡ ቤተሰባቸውን ስለሚያስተዳድሩ በርታ ነው ማለት አብሽር አላህ ነገ ደግሞ አላህ ይግዛቸው ትልቅ ሱቅ መርካቶ ላይ ሱቅ ከፍተህ የራስን ሱቅ ኑሮ ኢንሻአላህ አላህ ዘመትቼ በሚቀጥለው ስመጣ ወደ ኢትዮጵያ ኢንሻአላህ ዘመትቼ ይዘይራል ኢንሻአላህ አላህ ምን ይሰናዋል አይደል ኢንሻአላህ ወላሂ አላህ ቁም ብሏል ادعوني واستجب لكم ብሏል ጠይቁኝ እሰጣችኋል ብሏል አላህ ይሰጣል አብሽጣል ይሰጣል ወላሂ እኔ ማለት ተጠራጠረ እኛም ከሰጠን ላይ እንሰጣለን አላህ ደግሞ ላንተ ደግሞ የበለጠ ይሰጣል ሁሌ ዱአ ሰጣኛል ሁሌ ዱአ እሺ አብሽር እሺ እሺ እኔ ልወጥ ዱአ እሺ ይበላል ዱአ ዱአ ማለት ኦኬ ዱአ ዱአ አሁን አንተ ከልብ ዱአ አድርግ ብለህ ያቺን ዱአ አስገባታ። እሺ አሁን አንተ ከልብ ዱአ አድርግ ኢንሻአላህ። እሺ እኔም ለልብ በቃ በውስጤ ነው የሚያረጉ። ቢስሚላሂ ራህማኒ ራሂም አልሐምዱሊላሂ ረብል ዓለሚን ሰላተ ሰላሙ አለ ረሱልላህ ሰለላሁ ዐለይሂ ወሰለም። ቢስሚላሂ አቦ አላህ ነጃ ያውጣልኝ የፈራሁ ነገር አላህ ነጃ ያውጣልኝ። አላህ የሚከፋው ነገር አላህ ያርቅልኝ። አሜን። አላህ ያሰብክበት ምትኖርበት እዛም ይሁን እዚህም ይሁን እዚህ ስትሆንም እዛ ስትሆንም አላህ በበረካ በበረካ አላህ ያኖር ሁሉ እድሜ ልክ በህይወት እስከ ያለ ድረስ አሜን። ኸይር ስራ ምሰራ ሰው አላህ ያርግልኝ አላህ ያርግልኝ። በኸይር ስራ ምሰራ ምታቅ ሰው አላህ ያርግልኝ አላህ ያርግልኝ። አላህ ይወፍቅክ አላህ ይወፍቅክ። ጀነተል ፍርዶስም አላህ ይወፍቅክ። አፊያሁም አላህ ይወፍቅክ። አላህ ሁሉም ነገር ዱንያ አክራ አላህ ጀነተል ፍርዶስ ያርግልኝ አሜን። إلهي منك الحمد لله رب العالمين اللهم صل وسلم على سيدنا محمد وعلى سيدنا محمد يوفقك يوفقك آمين آمين آمين. ቤተሰቦች እንግዲህ አልሐምዱሊላህ መሳችን በልተናል። ዛሬ እንግዲህ ያለነው አሁን አንዋር ክትፎ ቤት ይባላል ቤተል ላይ ያለው በጣም ምርጥ ክትፎ ቤት ነው። እንግዲህ እሱንም አላህ ይሰውባል ቤቱ ያው ፈቅዶልን ካሜራ መቅረጽ እንፈልጋለን። ፍቃደኛ ነህ ወንድማችን? አረ የምትሰሩት ስራ ኸይር ስራ የሚደገፍ ስራ ነው ምን ችግር አለው ብሎን እሱ ጋር መተን ምሳ በልተን አሁን ደግሞ አልሐምዱሊላህ ያው ቡና ጠጥተናል ኢንሻአላህ። በተረፈ እስኪ ወንድማችንን እናመሰግነዋለን። ስምን አስተውቀን ኢንሻአላህ። ሻሚል ጀማል ይባላል። ሻሚል ጀማል እኛ በጣም እናመሰግናለን ያው እዚህ ቦታ ፈቅደህልን ለመቅረጽ ጀዛከላህ ኸይር። ፍቃደኛ ስለሆንክ በጣም ደስ ይላል። እስኪ ምታስተላልፈው ነገር መልክ ማስተላልፈው መልክ እንደዚህ አይነት አድራጎቶች በሚዲያም ስከታተል በጣም ደስ ይለኛል እወዳለሁ። እኔም እንደዚህ ባደረኩላለሁ እና በተለያየም ጊዜ እናንተም ሆነ ሌላም ሰው እንደዚህ አይነት ቦታ ሲፈልግ እንደዚህ አይነት ሰው ወንድማችን ይዞ ሲመጣ አይደለም ሆቴላችን መኖሪያ ቤታችንም እንለቀለታለን። ደተው ስራ መሽከዳደም ነው እንደሚባል በጣም ደስ ይላል። ስለዚህ ይልመድባችሁ ሐሳብኩ አለል ኸይራት እንደሚባለው ማለት ነው። ወንድማችንስ ደስተኛ ነህ? አዎ ደስተኛ ሆኛለሁ ወላሂ። የጎደና ነገር አለ? ወላሂ ምሳው ጥሩ ነበር በጣም ወላሂ በጣም ደስ ይለኛል። ደስተኛ ነህ? አዎ ማሻአላህ።